ደብረ ጽዮን ገብረ ሚካኤል ጌታቸው ረዳን ከስልጣኑ እናነሳለን፣ ከዚህ በኋላ ያፈነገጠ ሰው ስለሆነ ህወሓትን ወክሎ ስልጣን ላይ መቀመጥ አይችልም ሲሉ ተደምጧል። ዝርዝር መረጃውን እንመለስበታለን። ከዚህ ባለፈ የኢትዮጵያና ኬንያ ደህንነት ቁንጮች የወሰኑትን ሰሞነኛ የጸጥታና ደህንነት ጉዳዮች የተመለከቱ መረጃዎችም በመረጃ ቅኝታችን ተካቷል። በወርቅ ማዕድን ዝርፊያ ኬንያ መተላለፊያ በር አድርጓል የተባለው ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊት ጉዳይንም የምንነግራችሁ ይሆናል። ሌሎች ወቅታዊ ጉዳዮችም የመረጃ ቅኝታችን ትኩረቶች ናቸው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንዴት ናችሁ? ወቅታዊና አገረኛ ጉዳዮች እንደዚሁም የመገናኛ ብዙሃን መነጋገሪያ ርዕሰ ነጥቦች የሚዳሰሱበት ዕለታዊ የመረጃ ቅኝታችን እንሆ ተጀመረ። በመግቢያችን ላይ የተቀመጡ አበይት ነጥቦችን እንደሚከተለው በዝርዝር ታደምጣላችሁ። ወደ ቀዳሚው ጉዳያችን ነው የምናመራው። ደብረ ጽዮን ገብረ ሚካኤል ጌታቸው ረዳን ከስልጣኑ እናነሳለን፣ ከዚህ በኋላ ያፈነገጠ ሰው ስለሆነ ህወሓትን ወክሎ ስልጣን ላይ መቀመጥ አይችልም ሲሉ ተደምጧል። በአዲስ መልክ የህወሓት ሊቀመንበር ሆኖ የተመረጡት ደብረ ጽዮን መቀሌ ከሚገኘው ቢሮቸው በወቅታዊ ጉዳዮች ዙሪያ ከመገናኛ ብዙሃን ለቀረበላቸው ጥያቄ በሰጡት ምላሽ አቶ ጌታቸው ረዳ የሚገኙበት የትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ሲሉ ተናግሯል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያሉት ዶክተር ደብረ ጽዮን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋልም ብሏል። በጊዜያዊ አስተዳደሩ ውስጥ ከህወሓት በተጨማሪ የትግራይ ሰራዊት ምሁራንና ተቃዋሚው ባይቶና ድርሻ አላቸው። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ የጠቆሙት ዶክተር ደብረ ጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ መናገራቸውንም ኢትዮጵያን ኢንሳይደር ዘግቧል። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል የሚሉት የህወሓቱ ሊቀመንበር ዶክተር ደብረ ጽዮን ገብረ ሚካኤል ለዚህ ግን አንደኛ ደረጃ ውይይት ያስፈልጋል ባይ ናቸው። ውይይቱ የሚደረገውም የጊዜያዊ አስተዳደሩን ካቋቋሙት ሰዎች ጋር ነው ያሉት ደብረ ጽዮን በዚህ ውስጥም በአስተዳደሩ የ50% ከዛ በላይ ድርሻ ያለው ህወሓት፣ ተቃዋሚ ፓርቲዎች እንደዚሁም ሰራዊት ተብሎ የሚጠራው የህወሓት ጦር ናቸው ብለዋል። በዚሁ መሰረት ለጊዜያዊ አስተዳደሩ ፕሬዚዳንት ሆኖ የሚመረጠውን ሰውን መርጣለን በማለት ከዚህ በኋላ አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ባይ ናቸው። ሊቀመንበሩ አክለውም አቶ ጌታቸው ረዳ የሚገኙ በትግራይ ክልል ጊዜ አስተዳደር ህወሓትን ወክሎ ነው የገባው፣ ነገር ግን የፓርቲ የበላይ ገዢ የሆነው ጉባኤን በጠራው ስብሰባ በይፋ በአደባባይ አልገዛም የዚህ አካል አልሆንም በሚል በማፈንገጡ አሁን ህወሓትን መወከል አይችልም ሲሉ ተናግሯል። ከዚህ በፊት ግን በትግራይ ጊዜ አስተዳደር የህወሓት ሰዎች መመደብ አለባቸው ብለው በጉዳይ ላይ ጊዜ አስተዳደሩን ካቋቋሙ ወገኖች ጋር ውይይት ያስፈልጋልም ብለዋል። በጊዜያዊ አስተዳደሩ ውስጥ ከህወሓት በተጨማሪ የትግራይ ሰራዊት ምሁራንና ተቃዋሚው ባይቶና ድርሻ አላቸው። በጉዳዩ ዙሪያ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግም ጠቁመው እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ ተናግሯል። ከሰሞኑ ህወሓት የድርጅቱ አመራሮችን የከፋፈለ ነው የተባለለትን 14ኛ ጠቅላላ ጉባኤ አድርጎ ዶክተር ደብረ ጽዮን ገብረ ሚካኤልን በድጋሚ ሊቀመንበር አድርጎ መምረጡ ምክትል ሊቀመንበር የሆኑትን አቶ ጌታቸው ረዳን በማንሳት አቶ አማኔል አሰፋን እንዲሁም ሌሎችን አዳዲስ የማዕከላዊና የስራ አስፈጻሚዎችን መምረጡም ይታወቃል። ብሔራዊ የምርጫ ቦርድ ግን ቀደም ብሎ ጉባኤውን ሳይጀምር የቦርዱ አሰራርን ላልተከተለ ጉባኤና በጉባኤ ለሚተላለፉ ማንኛውም ውሳኔዎች ለውጦችም እውቅና እንደማይሰጥ በይፋ ማሳወቁ ይታወቃል። በጉዳዩ ላይ ከፌዴራል መንግስቱ ጋር መወያየት ያስፈልጋል ያሉት ሊቀመንበሩ በአቶ ጌታቸው ረዳ የሚመራው ጊዜያዊ አስተዳደር አሁን ላይ በህወሓት ውስጥ ውክልና ስለሌለው ጊዜያዊ አስተዳደሩን የመምራት አግባብነት የለውም ብለዋል። ቀስ በቀስ ልዩነቶቻቸው እየሰፋና ፖለቲካዊ መካረራቸው እየበረታ የመጣው ሁለቱ ቡድኖች እርስ በርሳቸው እየተወቃቀሱና ሹምሽር እያከናወኑ ቀጥለዋል። ውስጥ አዋቂዎች እንደሚሉት ከሆነ ከወራት በፊት በተካሄደ የህወሓት ማዕከላዊ ኮሚቴ ስብሰባ ደብረ ጽዮን ከስልጣናቸው እንዲነሱ ተደርገው ነበር። የኮሚቴው አባላት ድምጻቸውን ለሊቀመንበሩ ለመስጠት እንዳልፈለጉና በዚህም ምክንያት ከሊቀመንበርነት ፉክክሩ በዘረራ እንደተሸነፉም ነው የሚነገረው። ያም ሆኖ ሽማግሌዎች ባደረጉት ጣልቃ ገብነት ዶክተር ደብረ ጽዮን ሊቀመንበሩ ነው እንዲቀጥሉ የተወሰነ ሲሆን፣ በዚህ የማዕከላዊ ኮሚቴ ሽንፈት ስጋት ገብቷቸዋል የተባሉት የነ ደብረ ጽዮን ቡድን በአስቸኳይ ህወሓት ጉባኤ እንዲያካሄድ በማድረግ ተመራጭነታቸውን ወይም ቮት ኦፍ ኮንፊደንስን ለማረጋገጥ ችለዋል በሚል በትግራይ አክቲቪስቶች በሰፊው እየተተቹም ይገኛሉ።
ዕለታዊ መረጃ ቅኝታችን እንደቀጠለ ነው። የኢትዮጵያና ኬንያ የደህንነት ቁንጮዎች የወሰኑትን ሰሞነኛ የጸጥታና ደህንነት ጉዳዮች የተመለከቱ ማስረጃዎችን በመረጃ ቅኝታችን እንዳሳቸው። በወርቅ ማዕድን ዙሪያ ኬንያን መተላለፊያ በር አድርጓል የተባለውን ኦነግ ሸኔ ወይም የኦሮሞ ነጻነት ሰራዊትን ጉዳይም እናስከትላለን። የኢትዮጵያና የኬንያ የመረጃ ተቋማት የሽብር ቡድን መሪዎችና ታጣቂዎች ላይ የጀመሩት ኦፕሬሽንን አጠናክረው ለመቀጠል የጋራ ስምምነት ፈርመዋል። የኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ አጄ የተመራ የልዑካን ቡድን ለስራ ጉብኝት አዲስ አበባ በገባበት ወቅት ነው ይህ የተወሰነው። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃ እንዳመላከተው የሁለቱ ሀገራት አቻ የመረጃ ተቋማት ከዚህ በፊት በመረጃ ልውውጥና በሌሎች የጸጥታና ደህንነት ጉዳዮች ዙሪያ በትብብር ለመስራት የጋራ መግባቢያ ሰነድ ተፈራርመዋል። ወደ ስራ መግባታቸውና በትብብራቸው መሰረትም የተቋሙ የስራ ኃላፊዎችና ባለሙያዎች በተደጋጋሚ እየተገናኙ ሲገመግሙም ቆይቷል ያለው። በዚሁም መሰረት የኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ አጂ ከተቋማቸው ከፍተኛ የስራ ኃላፊዎችና ባለሙያዎች ጋር ወደ አዲስ አበባ በመምጣት በበርካታ የጋራ አጀንዳዎች ላይ ጥልቅ ውይይትና ግምገማ በማድረግ በጋራ ለመስራት የሚያስችሉ አቅጣጫዎችን ማስቀመጣቸውን የአገልግሎት መስሪያ ቤቱ በላከው መረጃ ጠቁሟል። ሁለቱ ሀገራት ድንበር እንደሚጋሩት ሁሉ የሚጋሯቸው የደህንነት ስጋቶችና አብሮ የመልማት አጀንዳዎች እንዳሏቸውም በውይይቱ ወቅት ተጠቅሷል። በአሁኑ ወቅትም በሁለቱ ሀገራት ድንበርና በኬንያ ውስጥ ገባ ውጣ እያለ የተለያዩ እኩይ ተግባራትን ይፈጽማል በሚል የተወነጀለውና መንግስት በህዝብ ተወካዮች ምክር ቤት አሸባሪ በሚል ፈርጆ ኦነግ ሸኔ ሲል የጠራው የታጠቀ ቡድን እንቅስቃሴን ለመግታት በሚቻልበት መንገድ ላይ መክሯል ነው የተባለው። ቡድኑ በተለይም ሲፈጽማቸው የነበሩ ዜጎችን የማገት፣ ንብረት የመዝረፍ፣ የማውደምና እንዲሁም የሰዎችን እንቅስቃሴ የማስተጓጎል ስራዎች በኢትዮጵያ ብቻ ሳይሆን የኬንያ ዜጎችን ጭምር ችግር ላይ ጣለ መሆኑን የገለጸው የደህንነት መስሪያ ቤቱ አክሎም የእኩይ ዓላማውን ለማክሸፍና ለመግታት የጀመሩትን የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክረው ለመቀጠል መወሰናቸውን ይፋ አድርጓል። በሁለቱ ሀገራት ድንበር አካባቢዎችና በኬንያ ውስጥ ይንቀሳቀሳል የተባለውና መንግስት ኦነግ ሸኔ ሲል የሚጠራው ቡድን በቅርቡ ሁለት የኮሪያ ዜጎችን በማገት ለአልሸባብ አሳልፎ መስጠቱ ቡድኑ በሶማሊያ ከሚንቀሳቀሰው የአልሸባብ የሽብር ቡድን ጋር ቀጥተኛ ግንኙነት ያለው መሆኑን ያመላከተ ነው ያለው መረጃው፣ ሁለቱ የሽብር ቡድኖች በአካባቢውና በቀጠናው የደቀኑት የሽብር ስጋትን በጋራ ለመከላከልና ለመቀልበስ መወሰናቸውን የአገልግሎት መስሪያ ቤቱ መረጃ አመላክቷል። በአካባቢውና በቀጠና የዘላቂ ሰላምን ለማስፈን እያካሄዱ ያሉትን የመረጃ ልውውጥና የተቀናጀ ኦፕሬሽን አጠናክረው እንደሚቀጥሉም ነው የገለጹት። የሁለቱም ሀገራት ድንበር ተጋሪ በሆነችው ደቡብ ሱዳንም ዘላቂ ሰላም እንዲሰፍንና የተረጋጋች እንድትሆን በጋራ የማገዝ ስራቸውን አጠናክረው እንደሚቀጥሉም ነው ያረጋገጡት። የሀገራት አሁናዊ ስጋት እየሆነ ያለውን የስነ ልቦና ጦርነትም ለመከላከልና መልሶ ለማጥቃት በሚደረግ ጥረት ሁለቷቸው የመረጃ ተቋማት በጋራ ለመስራት መስማማታቸው ተመላክቷል። በኬንያ የመረጃ አገልግሎት ዳይሬክተር ጄኔራል ኑረዲን መሐመድ አጄ የተመራ ልዑክም በአዲስ አበባ እየተከናወኑ ያሉ የኮሪደር ልማት ስራዎችና የአድዋ መታሰቢያ ሙዚየምን የጎበኙ ሲሆን ከጉብኝቱ በኋላም ዳይሬክተር ጄኔራሉ በሰጡት አስተያየት የኢትዮጵያ ዋና ከተማና የአፍሪካ ህብረት መዲና የሆነችው አዲስ አበባ እንደ ስሟ ውብና ማራኪ እንደሆነች እንደታዘቡ መግለጻቸውን የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙሃን በላከው መረጃው አመላክቷል። የመረጃ ቅኝታችን እንደቀጠለ ነው። ወደ ሌሎች ጉዳዮች ነው የምናመራው። ከተማዋ በታጣቂዎች ቁጥጥር ስር መግባቷ እየተሰማ ነው። በደቡብ ኢትዮጵያ ክልል ኮንሶ ዞን የምትገኘው የሰገን ከተማ ነች የታጠቁ ኃይሎች በቁጥጥራቸው ስር እንዳስገቧት የተሰማው። ታጣቂዎቹ ከባለፈው ቅዳሜ ጀምሮ አካባቢውን ለመቆጣጠር ፈጸሙት በተባለው ጥቃትም የፖሊስ አባላትን ጨምሮ በትንሹ 12 ሰዎች መግደላቸውን የአይን እማኞች ይፋ አድርጓል። በደቡብ ኢትዮጵያ ክልል ኮንሶ ዞን ሰገን ዙሪያ ወረዳ ከባለፈው ቅዳሜ ጀምሮ መረጋጋት እንደራቀ ይገኛል የተባለ ሲሆን የታጠቁ ቡድኖች ባለፈው ቅዳሜና እሁድ ወደ ወረዳው ዋና ከተማ ሰገን በመግባት የተኩስ ልውውጥ ማድረጋቸውን የአይን እማኞች ተናግሯል። በጥቃቱም 7 ፖሊሶችን ጨምሮ 12 ሰዎች መገደላቸውን ለመገናኛ ብዙሃን የገለጹት 2 የከተማው ነዋሪዎች አካባቢው አሁን ድረስ በታጣቂዎች ቁጥጥር ስር እንደሚገኝም ተናግሯል። ይህን ተከትሎም የኮንሶ ዞን አካል የሆነችው የሰገን ከተማ ከባለፈው ቅዳሜ ጀምሮ እስካሁን በታጣቂዎች እጅ እንደምትገኝ ዶቼ ቬለ ከስፍራው የሚገኙ ታማኝ ምንጮችን ጠቅሶ አረጋግጫለሁ ብሏል። በጥቃቱ የፖሊስ አባላት ከተገደሉ በኋላ የወረዳው አመራሮች ወደ ካራት ከተማ መሸሻቸውን የጠቀሱት አንድ የከተማው ነዋሪ በአሁኑ ወቅት ከታጣቂዎቹ በስተቀር በአካባቢው የመንግስት ጸጥታ አስከባሪዎችም ሆኑ በስራ ላይ የሚገኝ የመንግስት ተቋማት የሉም ብሏል። በእርግጥ ባለፉት 2 ቀናት በከተማዋ ዙሪያ መለስተኛ የተኩስ ድምጽ ተሰምቷል። ጋቶ በሚባል አካባቢ ከሚገኘው ካምፕም የመከላከያ ሰራዊት እየገባ ነው ቢባልም እስካሁን ግን አልደረሰም ብሏል። የንብረትና ዝርፊያ ውድመ
ውድመት እየተፈጸመም እንደሚገኝ ነው የተገለጸው። በእኛ በኩል ወደ ከተማው የጸጥታ ኃይል በማስገባት አካባቢውን ለማረጋጋት ከክልልና ከፌደራል የጸጥታ ተቋማት ጋር እየሰራን እንገኛለን ያሉት የአካባቢው ኃላፊም በደቡብ ኢትዮጵያ ክልል ኮንሶ ዞን ዘከን ዙሪያ ወረዳ የተከሰተው ግጭት በአጭር ቀን ውስጥ እልባት ያገኛል ብሏል። በአካባቢው የተደራጁ ቡድኖች የዘከን ዙሪያ ወረዳን ከኮንሶ ዞን በመነጠል የራሳቸውን አስተዳደር ለመመስረት እንቅስቃሴ እንደሚያደርጉም ይታወቃል። በመጨረሻም አንድ የውጭ ጉዳይ እናጋራችሁ። የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከሽፍ ማምሸቷን ይፋ አድርጋለች። ኬቭ የሩሲያና ዩክሬን ጦርነት ከተጀመረበት የካቲት 22 ወዲህ ከፍተኛ ቁጥር ያላቸውን ድሮኖች ወደ ሞስኮ ክልል በመላክ ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽትም በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያዎች ተመተው መውደቃቸውን ነው ሚኒስቴሩ ያስታወቀው። የድሮን ጥቃቱ መዲናዋ ሞስኮን ጨምሮ በፕሬዚዳንት ፑቲን የትውልድ ከተማ ሴንት ፒተርስበርግ እንዲሁም በምዕራባዊ የአገሪቱ ክፍሎች የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበር ተብሏል። የሩሲያ መገናኛ ብዙሃን የዩክሬን ድሮኖች በሞስኮ ክልል ተመተው ሲወድቁ የሚያሳዩ ምስሎችንም እያጋሩ ነው። የዩክሬን ጦር በበኩሉ ትናንት ምሽት በሮስቶቭ ክልል የሚገኘውን የሩሲያ S-300 የአውሮፕላን መቃወሚያ ስርዓት ማውደሙን ገልጿል። የዩክሬን ጦር በሩሲያ ዘመቻ ከጀመረ ዛሬ 17ኛ ቀኑን የያዘ ሲሆን እስካሁን በፈጸመው ጥቃት በጥቂቱ የ31 ሩሲያን ህይወት ማለፉንና ከ140 በላይ መቁሰላቸውን የሩሲያው ታስ አስነብቧል። ኬቭ የሩሲያ ድንበርን ጥሳ ጥቃት ማድረስ የጀመረችው ሞስኮን አስገድዳ ወደ ድርድር ጠረጴዛ ለማምጣት በማለም እንደሆነ ቢነገርም ከባድ ዋጋ ሊያስከፍላት እንደሚችል ተገምቷል። የሩሲያው የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛራኮቫም ዩክሬን በከርስክ ክልል የጀመረችውን ጥቃት ምንም አይነት የሰላም ድርድር እንዳይኖር አድርጓል ብሏል። ሩሲያ ከ200,000 በላይ ዜጎቿን ለማፈናቀል ያስገደደውን የዩክሬን ጦር ከግዛቷ ለማስወጣት ብርቱ ትግል እያደረገች መሆኑ የተነገረ ሲሆን በዩክሬን ተጨማሪ ይዞታዎችን በእጇም እያስገባች ነው ተብሏል። ውድ አድማጭ ተመልካቾቻችን የዕለቱ የመረጃ ቅኝታችን የተከታተላችሁትን ይመስል ነበር። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።